እኔ ከመነሻው የኢትዮጵያ የብዙሃን መገናኛ ታሪክ ጋር በሚነሳበት ሁኔታ መሰረታዊ ዛሬም ድረስ ያለው ችግር ምንድነው ከሚዲያው ፖሊሲ ጋር የሚያያዝ ነው በመሰረታዊነት መንግስት ራሱ ከብዙሃን መገናኛው የሚጠብቀው ምንድነው ብዙሃን መገናኛውን የሚያይበት አይን እንዴት ነው የሚለው መሰረታዊ ችግሩ ምንጭ ነው ለኔ ማለት ነው ብዙሃን መገናኛው በታሪክ ሂደት መክረምሊ ተክሰው እንደሞከረው በተለይም በጣም አናረቀውና ከወደዚሁ ከ1983 ነው ወደዚህኛው ጋር ስላለው ስራ የጀመርኩት ማለት ነው እሱን በመናይበት ጊዜ በፖለቲካው ሰፈር የአፈናና ሌሎች አማራጭ ሐሳቦች ሊወጡ የሚችሉበት እድል ሲጠብ ወይንም ይሄ በተለመደው አድማሱ ሲጠብ መወጫ መንገዶች የተገፉት ሰዎች ወይንም ተገፋን ብለው የሚያምኑት ሰዎች የመጡበት መንገድ በሚዲያ ነው መንግስትን ቀጥታ ቻሌንጅ ወይንም መፈተን የጀመሩት ማለት ነው ምክንያቱም እቺ ሀገር የጋራ ናት የማንም የአንድ የገዢ ፓርቲ አይደለችምና ከዛ አንፃር ሐሳቦቻቸውን ማውጣት የሚችሉባቸውን መንገዶች አድርገው ያዩት ሚዲያን ነው ስለዚህ ዛሬም ድረስ ያለው አሁንም ድረስ ተለውጧል ብዬ ማላም ነው የብዙሃን መገናኛው የሚታይበት ሌላኛው የፖለቲካ የአውደ ግንባር ተደርጎ ነው የሚታየው ስለዚህ እንደሚታይ ሚዲያ ሊቆም የሚችልበት አይነት መንገድ ብዙሃን መገናኛዎች እንደ አንድ ኢንቨስትመንት መታየት አለባቸው ዛሬም ድረስ እንደዛ እየታዩ አይደለም ቀድም መኩሪያም ሲጠቅሰው እኔ በአጋጣሚ ያኔ የወጣውን የሚዲያ ፖሊሲ በረቂቅ ደረጃ ይቀርውን አይቻለሁ የግል ሚዲያን ኪራይ ሰብሳቢ ብሎ ነው የሚደመድመው በዝባጅ ብሎ ነው የሚደመድመው ስለዚህ ይሄ ሚዲያ እንዲቆም ሊፈልግ አይችልም ብዬ መደምደም የሚያስችል ነጥብ ላይ የሚያደርስ ነው ምክንያቱም ያ ሰነድ በመጀመሪያ ደረጃ የግሉን ሚዲያ ሌላኛው አይነት መንግስትን የሚገዳደር ተቋም አድርጎ ነው የሚያየው ስለዚህ ለሌሎች ዘርፎች አሁን የግብርናውንም የማኑፋክቸሪንግ ሰርቪሱንም ሌሎችንም በመናይበት ጊዜ እንደ ኢንቨስትመንት የሚታዩበት እድል ስላለ በመጀመሪያ ደረጃ እስኪቆሙ የታክስ ሆሊዴ ወይንም የታክስ ፎይታ የሚታዩባቸው ነገሮች አሉ ሌላኛው ደግሞ የዲዩቲ ፍሪ ከቀረጥ ነጻ ተደርጎ የሚገቡበት እንትኖች አሉ ቃዎች ዛሬ እዚህ ፊል ለፊታችን የምናያቸው የቀረጻ የቴሌቪዥኖች ሲገቡ እንደ አንድ ቅንጦት ነው የሚታዩት ዛሬም ድረስ ማለት ነው ሚዲያው ፖሊሲ ላይ ለያቸው የሚሞክራቸው ነገሮች አሉ የብዙሃን መገናኛዎች ሊሰማሩባቸው የሚችሏቸው የኢንቨስትመንት ዘርፎች ተደረገው እስካልታዩ ድረስ አሁንም ችግሩ ይቀጥላል በራሳቸው ያልቆሙ ኮሽ ባለቁጥር ሚፍረከረኩ የግል ሚዲያዎች ቢኖሩን እነኚህ አማራጭ ሐሳቦች ሊወጡባቸው የሚችሉባቸው አውትሌቶች የተገደቡ ይሆናሉ ስለዚህ ዛሬም የገዢ ፓርቲ ወይንም መንግስት ሆኖ ያለው አካል አንድ አይነት ቀለም የሆነ ሐሳብ ጋቨርኒንግ ወይንም ገዢ ሆኖ ይቀጥላል ማለት ነው ስለዚህ በመጀመሪያ ደረጃ የብዙሃን መገናኛዎች የሚታዩበት መንገድ በደንብ መታየት አለበት ብዙሃን መገናኛዎች መንግስት ግዴታ ይገባባቸው አሉ ያ መንግስት ግዴታ ይገባባቸው መንገዶች ምንድናቸው people has got the right to know ከዓለም አቀፉ ድንጋጌ ይነሳል እሱኑ የሀገሪቱ ህገ መንግስት ላይ ተቀምጧል ህዝብ የማወቅ መብት አለው ነው not the need to know የማወቅ ፍላጎት አለው አይደለም የማወቅ መብት አለው ነው ይሄንን ኢንሹር ወይንም ማረጋጋት የሚቻልባቸውን መንገዶች መንግስት ማመቻቸት አለበት ስለዚህ በዚህ ረገድ ብዙሃን መገናኛዎች የሚቆሙበት መሰረት የተደላደለ እንዲሆን ማድረግ አለበት ብዙሃን መገናኛዎች ጋር ዛሬ ያለንበት በጣም አስጊን ሁኔታ በመናይበት ጊዜ እውነት ያልተሰራበት ቦታ የት ጋር ነው ብንል አንዱ ብዙሃን መገናኛ አካባቢ ነው ምክንያቱም ብዙሃን መገናኛዎቹን በመናይበት ጊዜ ትምህርት ቤቶች አሉ ቤት አምልኮዎች አሉ ከዛን ተጨማሪው ምግባር ሐላፊነት ባህል
የሚሰሩባቸው ኤሪያዎች ብዙሃን መገናኛዎቹ አንዱ ናቸው። ስለዚህ ብዙሃን መገናኛዎቹ እንደዛ ናቸው ወይ? ቀደም የብዙሃን መገናኛዎቹ ላይ አፈናው በሚመጣበት ጊዜ እንዳማራይ ተደርጋ የታዩት ነገሮች እቺ ገብስ ነገራም ብቻ ሐሳቦች። ዛሬ ኢትዮጵያ ላይ ኒውስ ሚዲያ አለን ወይ? ማለት ዜናና ትንታኔዎችን በደንብ አፍታቶ የሚያቀርብ ለህዝብ ውሳኔ ላይ እንዲደርስ የሚያስችሉ አማራጮች ሐሳቦችን ሊያዳርሱ የሚያስችሉ በስለትና ጥልቀት ያላቸውን አይነት የሚያስተናግዱ አሉ ወይ? እንደዚህ ብለ ነው መጠየቅ ያለብንና እነኛ አይነት ነገሮች በጣም መሰረታዊ ስለነቶች አሉ። ስለዚህ አሁን ብዙሃን መገናኛውን አሁን በመናይበት ጊዜ ሌላኛው ፓርት ተብሎ ሊተኮርበት የሚገባው የማስበው የኦነርሺፕ ነው። የብዙሃን መገናኛዎች የባለቤትነት የብዙሃን መገናኛዎች ባለቤትነትን በመናይበት ጊዜ በሕጉ ተቀምጦ የነበሩት 3 ናቸው ምናቃቸው ማለት ነው። የህዝብ የግልና የማህበረሰብ ሬዲዮ የሚባሉት ናቸው። አሁን ከነኚህ ውጪ በየትኛው ልንመድባቸው የማንችላቸው እንትኖች የዛ ለሁለት አመት ድረስ አገር በእንዲህ አይነት ሁኔታ ውስጥ ቀውስ ውስጥ እንድትገባ አድርጓል ተብሎ ሊጠቀሱ የሚችሉት በየትኛው ፈርጅ ነው ያሉት? የሀገሪቱ ህግ ከተቀበላቸው ውጪ ያሉ ናቸው። ስንት አይነት ሜሳፕ ነገሮችን የፈጠሩት ሁኔታዎች በመናይበት ጊዜ ስለዚህ እኔ the rule of law should prevail የህግ የበላይነት የሚባለው ሀገሪቱ ካስቀመጠቻቸው ህጎች ውጪ ህጉ ከሚፈቅደው ውጪ ይሄ ነው የሚባል ማንያቸው ያልታወቁ የብዙሃን መገናኛዎችን እየፈቀደን በመጣን ቁጥር ለሌላ evil ወይንም ጥሩ ላልሆነ አይነት advocates እድል እየሰጠን ነው ማለት ነው። እና ዛሬም ድረስ ይሄ የጠራ አይነት ሆኖ አላየው። ስለዚህ ይሄ ነገር እኔ በደንብ መታየት አለበት በያስባለሁ። ሌላኛው እኔ አሁንም ድረስ የህዝብና የመንግስት የሚለው ምንም በቃ ውሸት የሌለው ነው። ብዙ የመንግስት ሚዲያው ሰርቻለሁ ቀድም መክሪያ የሚጠቅሳቸው ይሄ የኤዲቶሪያል ነጻነትን የሚጋፉ አይነት አሰራሮች የህዝብ ከሆነ የህዝብ ጉዳይን ኢንተርቴይን ወይንም የሚስተናገድበት ቦታ ነው። ግን ጥቂት የመንግስት ባለስልጣናት የሚያሾሩት የብዙሃን መገናኛ ነው የ so called የፐብሊክ የምንለው ወይንም በግልጽ ቋንቋ የመንግስት ሚዲያ የምንለው ማለት ነው። ስለዚህ እዚህኛው ጋር ደግሞ ሲመጣ የተቀላቀለ ነገር አለ። አሁን በግልጽ መለየት ያለበትና የብዙሃን መገናኛውን ህመም ያባባሰው የብዙሃን መገናኛ ህመም የሚመነጨው ከፖለቲካው ሰፈር ብልሽት ነው። የፖለቲካው ሰፈር ቅኝቱ ይሄ የጎሳ የብሔር እንደዚህ አይነት ነገር ሆኖ በኋላ ሲቪል ሰርቪስ ውስጥ በመንመጣበት ጊዜ የመንግስት ብዙሃን መገናኛዎች ውስጥ በመንመጣበት ጊዜ ገቨርነንሱ ወይንም አመራሩ ፕሮፌሽናል ወይንም ሙያዊ ከሆነ ውጪ ሆኖ ነው የምናየውና አንዳንድ ቦታ በሐላፊነት የተሰጠው ሰው ፊል ለፊት ቁጭ ብሎ ከበስተጀርባ ይሄ ነው የማይባል ኢንፎርማል ወይንም ኢመደበኛ አካል ነው ሁኔታዎችን የሚመራው። ይሄ በሚዲያ ውስጥ ብቻ ማለት በተለያየ መንግስት መስሪያ ቤቶች ውስጥ አይተነዋል ዛሬም እየታየ ነው። የፓርቲ መስመሮች የሚመሩት ሆኖ እናያለን ከሙያተኝነት ይልቅና ይሄ ነገር በግልጽ እንትን መባል አለበት። የብዙሃን መገናኛዎች በተለይ የመንግስቱን በመናይበት ጊዜ በግልጽ ፓብሊክ ሚዲያ ሆኖ መምጣት መቻል አለበትና ያን መልክ መያዝ መቻል አለበት። ሌላኛው የግል ብዙሃን መገናኛዎችን በተመለከተ በተለይም አሁን ያዲሱ የሚዲያ ፖሊሲ ላይ በግልጽ የተቀመጡ እንትኖች አሉ። በተቻለ መጠን የፋይናንሻል አቀማቸው ሊጠናከር የሚችልበት ምክንያቱም ትልቁን የሚዲያ በተመለከተ ይሄ ማስተዋቂያና ስፖንሰር አመንጭ ነው ተብሎ የሚታወቀው መንግስት ነው። ስለዚህ የብዙሃን መገናኛዎች የግል ቢሆንም እንደ ኮመርሻል ወይንም እንደ ንግድ ተቋም ቢሆንም የተጓዳኝ የፐብሊክ ሰርቪስ ወይንም የህዝብ አገልግሎት ግዴታ አለባቸው። ስለዚህ ሊሰጡት ከሚችሉት አበርክቶት አንፃር ከፐብሊክ ሰርቪስ ኮንትሪቢዩሽናቸው አኳያ
በደንብ ታይቶ በአክሰሳቸው ወይንም በተደራፊ በሚያረጉት ልክ በሚያበረክቷቸው የይዘት ጥልቀቶች ረገድ በእነኚ ታይቶ መንግስት ከሚያመነጫቸው የማስታወቂያና የስፖንሰር እንትኖች አንጻር ፌርሊ ወይንም በአግባቡ የሚከፋፈልበት አይነት መንገድ በደንብ መታየት መቻል አለበት። ምክንያቱም ፋይናንሻሊ በመጣኔ ሀብት ደረጃ በደንብ ያልቆሙ የብዙሃን መገናኛዎች በደንብ ቻሌንጅ ሊያደርጉ አይችሉም። አለበለዚያ ተመልሰን ገብስ ገብስ ብቻ አይነት ነገሮችን የሚያስተናግዱ ሆኖ እንዳይቀጥል ሰጋሉ። ስለዚህ ይሄ በደንብ ቢታይ እላለሁ። ከዚህ ፊት የነበሩ ነገሮች ተነካክተዋል ከሙላ ጉልደን። አንደኛው እንግዲህ ከአዲስ አበባ ለዘገባ የሚወጡ ጋዜጠኞች እያጋጠሟቸው ያሉ ተግዳሮቶች ሊታሰቡባቸው ይገባል። ከዚህ ከኮሚኒኬሽን መዘበራሉ ጋር በተያያዘ ክልልና ፌዴራል ላይ ያለው ነገር ቀደም ሲል እንደተባለው የኮሚኒኬሽን ቢሮ ነበር፣ ከዛ ፊት የማስታወቂያ ሚኒስቴር እና እንግዲህ መዋቅሩን ትንሽ ጠበቅ ያለ ይመስለኛል። አሁን እዛ አካባቢ ላይ ትንሽ ክፍተቶች ስለሚታዩ የዚህ ተጽዕኖም ሊሆን ይችላል የሚል ግምት ነው የሚኖረኝ እና ምናልባት የዚህ የሲዳማ ክልልነት ጉዳይ ጋር በተያያዘ ለዘገባ የወጡ ጋዜጠኞች የታሰሩባቸው ሁኔታዎች ነበሩ። ለዘገባ ደብዳቤ ይዛቸዋሉ ከክልሉ ኮሚኒኬሽን ወይም ደግሞ በሚደርሱባቸው ከተማዎች ላይ የኮሚኒኬሽን ቢሮ ስላሉ ደብዳቤ አምጡ የሚባልበት ሁኔታ አለ እና ይሄ ያው የተለመደ አሰራር አይደለም፣ ተገቢም አይደለም። አንድ ጋዜጠኛ በህግ አግባብ ከተመዘገበ ተቋም ከሄደ ያ በቂ ነው መሆን ያለበት። አንደኛው ነገር እንግዲህ እሱ ነው። ሌላው ከህትመት ዋጋ ጋር በተያያዘ ያለው ነገር በጣም አሳሳቢ ነው። ችግሮቹን መረዳት ይቻላል። እንግዲህ ሲጓተቱ የመጡ የዚህ የ84ቱ ህግ ምን በለው የ592000 ምን በለው እነዛ ሁላ ነገሮች ስልታዊ ያፈና ዘዴዎች ስለነበሩ እንግዲህ ከዛ በአንድ ገል ላንገላገል እንችላለን። ግን አሁንም እንደ ፖሊሲ እንትን በጣም ፈታኝ ነው። እንደምታውቁት እዚህ ሀገር በ12 ብር በ13 ብር የምናሳትማቸውን መጽሔቶች በብላክ ኤንድ ዋይት የምናሳትማቸውን ጉረቤት ሀገር በ7 ብር ሂሳብ አካባቢ ማሳተም ይችላል እና ይሄ ምንድነው ሊታሰብበት አይገባም የሚለው በጣም ትኩረት የእውቀት ተማከሎች ናቸው ሚዲያዎች የእውቀት ተማከሎች ናቸው። ጥይት አይደለም የምናመርተው እና ለምንድን ነው ይህን ያህል ከፍተኛ ዋጋ የሚደረገው የሚለው በጣም ቢታሰብበት መልካም ነው። ሌላው ከብሮድካስት ጋር በተያያዘ አንዳንድ ሚዲያዎች ላይ በጣም የሚገርም አሰራር ነው ያለው። ብዙ ጊዜ ብሮድካስት ያው መግለጫ ሲሰጥ እናያለን፣ ምንም ማድረግ አልችልም እንደዚህ ደብዳቤ ነው የምጽፈው ምናምን ይላል እና እንደሚታወቀው አውሮፓን በለው ሌሎቹ ሀገሮች ህዳሴዎቻቸውን የገነቡባቸው ሁኔታዎች አሉ። በሚዲያው ማዕከል በማድረግ እና ብዙ ነገር ይሰራል በሚዲያ። በተመሳሳይ ሁኔታ ሚዲያው በአሉታዊ መንገድ የሚውል ከሆነ ሊያጠፋ እንደሚችል ይታወቃል። እንግዲህ የትራንዚሽን ወቅት የምንለው 2 ዓመታት ላይ እንኳን ያየናቸው ብዙ በጎ ነገሮች አሉ፣ አስተዋጽኦ ያደረጉ አሉ፣ ጥሩ ነገር የሰሩ አሉ። የማህበራዊ ሚዲያ ጉዳይ ተነስተዋል፣ ሌሎች ሚዲያዎች አሉ። እንደተባለው ግራና ቀኝ ብቻ አይደለም፣ መሀል ላይም ያሉ ባለሙያዎችም አሉ፣ ሚዲያዎችም አሉ። ግን በሚያሳዝን ሁኔታ ደግሞ ያው የተለያዩ ቋንቋዎችን ስንከታተል የተለያዩ ነገሮች አሉ። በተለይ በተዛባ ሁኔታ ብሔርተኝነትን የመተርጎም ሁኔታ ብሔርተኝነት ራሱን የቻለ ትንታኔ ያለው መጥፎ አይደለም፣ ግን በተዛባ ሁኔታ የተረጎምና ሚዲያዎች ደግሞ ያንን ነገር ያቀነቀኑበት ሁኔታ እና ብዙ ችግር የፈጠሩበት፣ አንዳንዶቹ ደግሞ ከህግ አግባብ ውጭ እዚህ ሀገር ውስጥ ተቋቁመው የሚሰሩ ብሮድካስት በደብዳቤ በመጻፍ የተወሰነበት ሁኔታ አለ። በዚህ ጊዜ አስተካክሉ ይላል፣ ምንም አያደርግም። ለምድር እርምጃ ያልተወሰደ የሚባለው ጥያቄ ሲመጣ አቅም የሌለው አይነት ነገር ማለት ነው። እንግዲህ በአዋጅ የተቋቋመ ተቋም የማያስፈጽም ከሆነ ወዴት ነው የምንሄደው? እና አጠቃላይ የፖለቲካ ምህዳሩ ላይ የምንመለከተው ነገር በአንዱ በሌላ መልኩ ሚዲያው ላይም በስፋት የሚስተዋልበት ሁኔታ አለ። ከዚህ ከሚዲያ ረቂቁ ጋር በተያያዘ ያሉት ነገሮች እየረቀቁ ያሉት ነገሮች እንግዲህ ስንከታተል የነበረው መልካም ነው። በአስቸኳይ ሊፈጸም የሚገባው ነገር ነው ብዬ ነው የማስበው። እንደው በመጨረሻ ባለሙያዎች እንግዲህ ይታሰራሉ። ማን በህግ አግባብ አይጠየቅም የሚባልበት አግባብ የለም። ግን እያነሳን ያለ ነው ከሚዲያ ጋር የተያዘው ብቻ ስለሆነ በዋስትና ሰዎች እንዲወጡ ሲደረግ ጋዜጠኞች ሲባሉ በፖሊስ አካባቢ ያለ ማን አለብኝነት ሊቆም ይገባል ማለት ነው። አስታውሳለሁ፣ የአስራት ጋዜጠኞች ሌሎችም አሉ። ዋስትና ከተፈቀደላቸው በኋላ ለቀናት የሚቆዩባቸው አግባቦች ትክክል አይደሉም እና እነዚህ ነገሮች መስመር መያዝ መቻል አለባቸው። ሚዲያውን እንደዚህ ተገፍቶ የትም አይደረስም። ሚዲያው በገፉት ቁጥር ይገፋል። ቀደም ሲል የተነሳው አይነት ነገር ነው።
አንዳንዴ አማራጮች ይጣፉ የፊዚክስ ህግ ቆን አንድ ነገር በገፉት ልክ ይገፋል የሚለው ነገር ነውና ይሄ ነው እንግዲህ እንዳስራ ደግሞ ለምሳሌ የፕራይም ሚኒስትር ፕሬስ ሴክሬታሪያት እዛ መግለጫ በሚሰጥበት ወቅት እንደ መስፈርት ተደርጎ ከዚህናል ኮፒ በላይ ያላቸው ይሄን ያህል ጊዜ የጊዜ ገደም ተደርጎ በተመዘገቡ ሚዲያዎችም ሆነው ከአመት በላይ የሰሩ ይሄን ያህል ኮፒ ያላቸው የሚባለው ነገርና የዚህ አይነቱ ስሌት እዛ የጠቅላይ ሚኒስትሩ መግለጫ ለመስጠት ሲሆን ኮፒ ይጠየቃል። አንዳንድ ጊዜ ግን ከፍተኛ ኮፒ ኖሯቸው ደግሞ ቀደም ሲል የተነሳው ከማስታወቂያ ክፍፍል ጋር በተያያዘ አይሰጣቸውም እና እንዲህ አይነት ነገሮች ሚዲያው በገንዘብ መደጎም የለበትም ግን የፖሊስ ያቅጣጫ ጉዳይ በጣም ወሳኝ ነው እና እነዚህ ነገሮች ሊስተዋል ይገባል ማለት ነው። በአንድ በኩል የማስታወቂያ ሞኖፖሊ እንመለከታለን አንዳንድ አካባቢዎች ላይ የመንግስት ማስታወቂያዎችን ጨምሮ፣ በሌላ መልኩ ደግሞ ያው እነዚህ ነገሮች በአንድ ወይ በሌላ መልኩ ሚዲያውን ይጎዱታል እና ሚዲያ እንደምታውቁት እንግዲህ አራተኛ መንግስት አካል ነው ተብሎ የሚባለው እንዲሁ ዝም ብሎ እኛ ጋር እንዳባባል ነው ያለው ግን በተጨባጭ ብዙ ነገር ያደርጋልና እነዚህ ነገሮች ትኩረት ይደረግባቸው ሆናለሁ። አመሰግናለሁ። ሚዲያ ከተቋቋመ በነፃነት እንዲሰራ የመረጃ አቅርቦት ሊኖረው ይገባል። የመንግስቱም ግሉም ሚዲያ በቂ የሆነ መረጃ ማግኘት አለበትና ይሄ እኔ የነበርኩበት ክፍል ሚዲያዎች የሚፈልጉትን ዘገባ በፈለጉበት ቦታ ሄደው እንዲሰሩ የማመቻቸት ስራዎችን ሰራ ነበር። በሀገር ውስጥ የሚዘጋጁ ኢቨንቶች ሲኖሩ ያንን ኢቨንት ሚዲያው መጥቶ እንዲሰራ የማስተባበሩ ስራዎች ነበሩ። ዓለም አቀፍ ኢቨንቶች ሲኖሩም ያንን የሚመራው ክፍል የኛ ነበር። የኮሙኒኬሽን ውስጥ የተቋቋመ አንድ ክፍል ነበርና በርካታ ሚዲያዎች በዚህ ክፍል አማካኝነት መረጃዎች እንዲያገኙ ይደረግ ነበር። ማዕከል ሆኖ ያንን መረጃ በአግባቡ እንዲደርሳቸው ይደረግ ነበርና አሁን ከለውጡ ጋር ተያይዞ ጠቅላላ የኮሙኒኬሽን ሚኒስትሪ በመታጠፉ እነዚህ መረጃዎችን በአግባቡ ሚዲያው ሳያገኝ እኛ እስከ ቅርብ ጊዜ ድረስ ወደኛም እየደወሉ ይሄን ነገር እንድናመቻች ይጠይቁ ነበርና ይሄ ትልቅ ክፍተት ፈጥሯል። እኔ እንደ ባለሙያም እንደገና ባለሙያው ከሚያቀርበው ሮሮ አንጻር ብዙ ኢቨንቶች ሚዲያው መሸፈን የሚገባቸው ኢቨንቶችም እንዲሁ ሳይሆኑ ሽፋን ሳያገኙ የቀሩበት ሁኔታ አለና እዚህ ላይ በደንብ መንግስት ሊያስብበት ይገባል። ገለልተኛ ሆኖ ሚዲያውን ማዕከል ያደረገ መረጃ የሚያሰራጭ ፒአሩንና የመንግስት ተቋማትንም ሆነ የግል ተቋማትንና ሚዲያውን በመረጃ የሚያገናኝ ተቋም ያስፈልጋል። አለበለዚያ ስጋ ሰጥቶ ቢላ የመከልከል ያህል ነው የሚሆነው እና ይሄ በጣም እዚህም ባሉት ሚዲያዎች ሁልጊዜ የሚነሳ ነው እና እዚህ ላይ አጽንኦት ቢሰጥ ይህን ውይይት ያዘጋጀው ተቋም ይህንን እንደ አንድ ግብዓት ወስዶ ቢሰራበት። ይሄ ነገር የሚያመጣው ምንድን ነው? ሚዲያው መረጃን ከማጣት የተሳሳተ ነገር ውስጥ እንዳይገባ ያግዘዋል። ይሄ ነገር አጽንኦት ሰጥቶ ቢቋቋም እና ሌላ የመንግስት ስራዎች ለሚዲያው ክፍት እንዲሆኑ ያስችላል። አሁን ብዙ ስራዎች አሉ። ሚዲያ ቱር ይደረግ ነበረ በእኛ ጊዜ። ሚዲያው ስራዎችን ሄዶ እንዲያይ እድሎች ይፈጠሩ ነበር። አሁን እነዚህ ሁሉ ቀርቷል። ይሄ የቀረው የለውጡ ኃይልም የሚሰራውን ፍሬ ያላቸውን ነገሮች ለሁሉም ሚዲያ ክፍት አድርጎ ከማሰራት አንጻር እጥረት ነውና እዚህ ላይ ትኩረት ቢሰጥ። ሌላው በዚህ የመፍትሄ ሀሳቦች ላይ ቀርበው ለሚዲያው በቂ የሆነ አክሰስ እንዲያገኝ እንደ ንግድ ተቋማት የቀረጥ ነፃ አንድ የንግድ ተቋም ወደ ንግድ ሲገባ የፎይታ ጊዜዎች አሉ። ንግዱን የሚያቋቁምበት ራሱን አደራጅቶ የሚሰራበት ሚዲያው ልክ በዚህ ልክ አትሊስት የሚሰራቸው ለሚዲያው ስራ የሚያስፈልጉ ግብአቶች ከቀረጥ ነፃ የሚገቡበትን ጉዳይ አጽንኦት ሰጥቶ ብዙ ጊዜ የተባለ ስለሆነ ይህም የውይይት መድረክ ስለሆነ እዚህም ላይ ተቋሙ አጽንኦት ሰጥቶ ለሚመለከተው አካል ግብአት ሆኖ እንዲቀርብ ቢያደርግ መልካም ነው። ወረዳ ፕሮፌሰር እግዚአብሔር ያቆይልን። በጣም ብዙ ነገሮችን በአጭር ደቂቃ ውስጥ ወደኋላም ወደፊትም መለስ እያልን እንድናስብና እንድናስታውስ የሚያደርግ ፕሬዘንቴሽን ስላቀረቡልን ማመስገን ተገቢ ይመስለኛል። እንደሚታወቀው እንግዲህ ሚዲያ ውስጥ ብዙ የተቀላቀለ የተደበላለቀ ነገር አለ። እዚህ ሀገር ላይ ብዙ ነገሮች ተቀላቅለዋል።
ብዙ ነገሮች ከተቀላቀሉባቸው ሴክተሮች ውስጥ እና በጣም መስተካከል ፍሬም መደረግ ካለባቸው ሴክተሮች ውስጥ የሚዲያ ኢንዱስትሪው አንዱ ነው የሚለውን ማንሳት ይቻላል። እንደሚታወቀው ሚዲያው በብዙ ጣ ውረድ ውስጥ እያለፈ እየወደቀ እየተነሳ ከዚህ የደረሰ ሚዲያ ነው። ከዚህ ለዘመናት ከነበረበት የመውደቅ መነሳት፣ የመገፋት፣ የመሰደድ፣ የመታሰር፣ የመተው አባዜ ውስጥ በአንድ ጊዜ ወጥቶ በዚህ ባለፉት 2 አመታት ጊዜ ውስጥ ፈንክሽን ማድረግ በሚገባው አግባብ የሚተበቀበትን ኃላፊነት ይወጣል ተብሎ አይታሰብም። እንደሌሎቹ የለውጥ ዘውጎች ወይም ደግሞ እንደሌሎቹ ሴክተሮች መስተካከል ያለባቸው ነገር እንደነዚህ አይነት ተቃሚ መድረኮችን እየተጠቀመን እየተነጋገርን ወደ መስመር እናስገባቸዋለን የሚል ጽኑነት አለኝ በግሌ። ከተነሱት ነጥቦች ውስጥ የጋዜጠኞች መረጃ የማግኘት ችግር ከመድረክም እንደተባለው ባለፉት 2 አመታት የሚለው ላይ አትኩረን بنነጋገር የሚሻል ነው የሚሆነው። ያለፈው ለዛሬው መሰረት እንደሆነ እናውቃለን። ያለፈውን ይዘን ግን ዛሬን እየተነጋገርን ነገን የተሻለ ለማድረግ መስራቱ ስለሚሻል የመረጃ ነጻነት ከዚህ በፊትም በአንዳንድ ሚዲያዎች ላይ ተናግሬዋለሁ። የመረጃ ነጻነት አዋጅ ወጥቷል። የመረጃ ነጻነት አዋጁ በዋናነት የሚመለከተው የሚዲያ ሃውሶቻችንን፣ ጋዜጠኞቻችንንና የሚዲያ ሃውስ መሪዎቻችንን በመሆኑ ይህንን ለሌሎች መብት መከበር የሚታገለው ሚዲያው ለዚህ የመረጃ ነጻነት አዋጅ ተግባራዊነት የበኩሉን ማድረግ አለበት የሚለውን ነገር በደንብ አስምሮ መያዝ ተገቢ ይመስለኛል። ለውጥ አለ። ነገር ግን ለውጡ ማንኳኳት የሚገባውን በር ሁሉ አንኳኳቷል፣ መለወጥ የሚገባውን ነገር ሁሉ ለውጧል የሚለው ነገር ሁላችንም እንደምናውቀው ገና ብዙ የሚቀረው ብዙ ከሰራነው ይልቅ ያልሰራነው የሚበዛበት ሀገር ውስጥ ነው ያለነው። እዛ ላይ ሚዲያዎቻችን ለምሳሌ ይሄንን የመረጃ ነጻነት አዋጅን የማስፈጸም ኃላፊነትና ስልጣን በግልጽ የተሰጠው ለህዝብን ባጠባቂ ተቋም ነው። መረጃ ከአንድ ተቋም ማግኘት ያልቻለ ጋዜጠኛ ወይም ደግሞ ባለሙያ ተመራማሪን ጭምር የህዝብን ባጠባቂ ተቋምን ኮሙኒኬት የሚያደርግበት አሰራር አለ። እሱን ወደ መሬት ለማውረድ ሚዲያው የራሱ ሮል ሊኖረው ይገባል። የተከለከለው ሚዲያው ነው። ይሄ መረጃ የማግኘት መብት አለው። ጎራ ብዬ ካንድ ቢሮ እኔም ለምፈልገው አንድ ጉዳይ መረጃ የማግኘት መብት አለኝ። እዛ ላይ ሚዲያው በደንብ ቢሰራበት የሚል ሐሳብ አለኝ። ከዚህ ባሻገር እንግዲህ ፖሊሲ በረቂቅ ደረጃ አይደለም ያለው። እሱን ሁላችንም ያው የመገናኛ ብዙሃን እና ጋዜጠኞችን ታቁታላችሁ። ፖሊሲው ጸድቋል። የመጨረሻው የፐብሊኬሽን ላይ ነው ያለው ማለት ነው። እየታተመ ነው ያለው። ከዚህ ባሻገር ፖሊሲውን ለማስፈጸም ከኢትዮጵያ ብሮድካስት ባለስልጣን ጋር በጋራ የሚሰሩ ባለድርሻ አካላት የጋራ መድረክ አዘጋጅተን ከፐብሊኬሽኑ በኋላ ከሁላችሁም ጋራ እየተወያየን በወረቀት ላይ ከዚህ በፊት እንዳለው ነገሮች ሁሉ ማደር መቻል የለባቸው፣ የጋዜጠኛው ላይ መታየት አለባቸው፣ ሚዲያ ሃውስ ላይ መታየት አለባቸው፣ መሬት ላይ መታየት አለባቸው የሚለው ነገር ምክንያቱም ከዚህ በፊት በቂ ተሞክሮ አለን። በወረቀት ላይ ያሉ ነገሮችን እዛ ወረቀት ላይ ተግበናቸው መሬት ላይ ሳናያቸው የምናልፍበት በቂ ልምድና ተሞክሮ ስላለን አሁን አዲሱን ፖሊሲውን መሬት የማውረድና ወደ ስራ የማስገባቱ ነገር ላይ የኢትዮጵያ ብሮድካስት ባለስልጣን ቁርጠኛ መሆኑን በዚህ አጋጣሚ መግለጽ ፈልጋለሁ። ከዚህ ባሻገር እንግዲህ በፕሬዘንቴሽኑ ላይ የተነሱት ከሚዲያ ሊትሬሲ ጋራም በተያዘ ልክ ነው። ከሚዲያዎች ጋራ ብቻ ይሄ ተስተካክሏል ይሄ አልተስተካከለም ይሄን አልምታል ይሄን አጥፍታል ከመባባል ባለፈ ሚዲያ ሊትረሲን በደንብ የምንሰራበት ከሆነ የሀገራትም ተሞክሮ የሚያሳየን ያንን ስለሆነ በ2013 ዓ.ም እንዲሁም አዲስ ባዘጋጀ ነው የብሮድካስት ባለስልጣን የ10 ዓመት ስትራቴጂ ህቅር ላይ ዋና ትኩረት ከተሰጣቸው ጉዳዮች ውስጥ አንደኛው ይሄ ነው። ይህንን መሬት ማውረድ ደግሞ ከሚዲያ ውጪ የሚታሰብ ስላልሆነ ተባብረን እዚህ ላይ ጠንክረን የምንሰራ ከሆነ ማጥፋት ባንችልም የሚፈጠሩ ሜሳፖችን የማስተካከል እድል ይኖረናል የሚል እምነት አለኝ። ከዚህ ባሻገር እንግዲህ የሚዲያ ባለቤትነትን ጉዳይ እንደዚሁ ነው። በፖሊሲው በቂ የውጭ ሀገር
ዜግነት ያላቸው ትውልደ ኢትዮጵያውያን በሚዲያ ኢንዱስትሪ ውስጥ ገብተው ማበረከት የሚገባቸውን አስተዋጽኦ አያበረክቱም ነበር። ለምን? በተለያየ ሰበብ። አሁን ግን የነሱ ወደ ሚዲያ ኢንዱስትሪው መምጣት የሚቀይረው ነገር አለ ተብሎ ስለሚታመን ብዙዎቻችሁም ብዙ ጊዜ በቁጭት ስታነሱት የነበረው ሁላችንም በተለያየ መድረክ ስንጠይቀው የነበረው ጥያቄ በመሆኑ ወደ ኢንዱስትሪው መግባት የሚችሉበትንና ሳንቲማቸውንና ዕውቀታቸውን እንዲሁም በሰው ሀገር ያካበቱት ልምዳቸውን ለሀገራቸው አውንታዊ ሚዲያ እድገት ማዋል የሚችሉበትን ሁኔታ የሚያመቻች ፖሊሲ አስቻይ ፖሊሲ ስለሆነ በቀጣይ በመናነሳቸው ጥያቄዎች ውስጥ ይሄ ለምሳሌ የሚዲያ ኢንፍራስትራክቸርን የፐብሊክ ሚዲያው ብቻ ሳይሆን የኮሜርሻል ሚዲያውም በበቂ ሁኔታ ያገሪቱ የሚዲያ ኢንፍራስትራክቸር የህዝብና የሀገር ሀብት ከመሆኑ ጋር ተያይዞ በጋራ የሚጠቀሙበትን እነሱም መጠቀም በሚገባቸው ልክ ድሉን የሚያገኙበትን ሁኔታ የመፍጠርና የማመቻቸት ከዚህ ባሻገር እኛ ባስተናነው ጥናት ቀላል የማይባል ፍራንክ የማስታወቂያ ኢንዱስትሪው በጂዲፒው ላይ ኮንትሪቢዩት የሚያደርገው ትልቅ ሳንቲም ነው። ሚናክ ሳንቲም አይደለም። ከዚህ በፊት እንደሚታወቀው ፐብሊክ ብለን የምንጠራቸው ሚዲያዎች ይህንን የማስታወቂያ ሼር ሙሉ በሙሉ ማለት በሚቻል ደረጃ ይጠቀሙ ነበረ። አሁን ግን ሚዲያዎቹ ማንም እንደፈለገ የሚዘውራቸውና የፈለገውን ሜሴጅ ክራፍት እያደረገ የሚሰጣቸው የነሱ የመኖር ህልውናቸው የግለሰቦች ወይም ደግሞ የቡድኖች ወይም ደግሞ የፓርቲዎች ኪስ ውስጥ ስለሆነ ነው ተብሎ ስለሚታመን ከማስታወቂያ ኢንዱስትሪውም ሁሉም በየየድርሻቸውን ሼር ማግኘት የሚችሉበትና ጥቂት አንድና ሁለት የሚዲያ ሃውሶች የማስታወቂያውን ገቢ ተቀልለው የሚወስዱበትን አሰራር የሚያስቀር ነገር በፖሊሲ ውስጥ ስላለና ፖሊሲውም ረቂቅ ስላይደለ ወደ መሬት በአጭር ጊዜ ውስጥ ይወርዳል የሚል እርግጠኛ የሆነ እምነት አለኝ። ይሄንንም እንግዲህ ከባንክ ብድር ጋር ተያይዞ ከታክስ ጋር ቀደም እንደተባለው ለግዥሪ አይተም እየተባሉ ከውጪ የሚገቡ እቃዎች የሚዲያ ጋጀቶች ከቀረጥ ነፃ የሚገቡበት የግንባታ መስሪያ ቦታዎችን ሚዲያዎች እንደማንኛውም የኢንቨስትመንት ሴክተር የሚያገኙበት የታክስ እፎይታ ጉዳይ እነዚህ ብድርን ከማግኘት ጋር ተያይዞ ከዶላር ጋር ተያይዞ ሚዲያዎች እንደ አንድ ለሀገርና ለህዝብ ትልቅ አስተዋጽኦ ያበረክታሉ እንደሚባል ቁልፍ ሴክተር የቅድሚያን ያገኙበት እነዚህንም ሁኔታዎች ከፖሊሲው ጋር ተያይዞ ፖሊሲውን ወደ ትግበራ በመናሸጋግርበት ወቅት ትልቁ ስራም የሚሆነው እሱ ነው። ምላሽ የሚያገኙ ስለሆነ ቀጣዩ ጊዜ ለሚዲያው ብሩህ ነው የሚል እምነት አለኝ። ግል ከፐብሊክ እና መንግስት የሚለው ነገር ተቀላቅሏል። አዎ ተቀላቅሏል። ድብልቅልቅ ያሉ ብዙ ነገሮች አሉ ብያለሁ። እነሱ ግን በሂደት ፖሊሲው ለምሳሌ የቦርድ የሚዲያ ሃውስ መሪ ቦርዶች የሚዋቀሩበትንም አግባብ እንደዚሁ በተለይ ደግሞ ፐብሊክ ለምንላቸው ሚዲያዎች ከማህበረሰቡ የተመረጡ እና የተወከሉ ሰዎች በቦርድ ውስጥ ቁልፍ የሆነ ሚና እንዲኖራቸው ፖለቲካ በአካዳሚክ ስታተስ በመናም ብቻ ሳይሆን የቦርድ አወቃቀሩንም እንደዚሁ የሚያዩ ነገር ስላለ በሂደት የሚሻሻሉ ነገሮች ይኖራሉ የሚል እምነት አለን። ዋናው ጉዳይ ብዙዎቻችን እንደምንረዳው የፕሮፌሽናሊዝም መገኘት በሚገባው ልክ በሚዲያዎች ሃውሶቻችን ውስጥ አለመኖር ዋና ችግር እንደሆነ እኛም ምናልባት ረዳት ፕሮፌሰር ያውቁታል። ከአዲስ አበባ ዩኒቨርሲቲ እና ከሌላ ከፎሬን ሪሰርቸሮች ጋራ ይሄንን ፖሊሲ ከማዘጋጀታችን ቀደም ብሎ የተደረገ አንድ ጥናት ነበረ። አንዱ ችግር የፕሮፌሽናሊዝም ችግር ነው። ዩኒቨርሲቲዎቻችን ፕሮፌሽናል የሆኑ ጋዜጠኞችን ሙያቸውን የሚወዱ የሚያከብሩ ለሙያቸው የሚታመኑ ብቻ ሳይሆኑ ሙያቸውን የሚያውቁ ጋዜጠኞችን ወደምናፈራበት ተያያዥ ነው። እንግዲህ እንደምታውቁት የሚዲያ ስራ የአንደኛው ድክመት ሌላኛው ላይ ይንጸባረቃል፣ የአንደኛው ጥንካሬ ሌላውንም ያጠነክረዋል ያወጣዋል። ይሄም እስኪሆን ድረስ ዩኒቨርሲቲዎቻችን ፕሮፌሽናል የሆኑ ጋዜጠኞችን አፍርተው አሁን እዚህም እዛም የምናያቸው ሚዲያዎቻችን ውስጥ ያሉ ህጸጾች መቀረፍ እስኪችሉ ድረስ ግን የኢትዮጵያ ብሮድካስት ባለስልጣን ስራ ግራጁዌት አድርገው የወጡና በስራ ላይ ያሉ ጋዜጠኞችን ማሰልጠን የምንችልበትን የሚዲያ ሀብ ሴንተር ኦፍ ኤክሰለንስ ለመገንባት ረጅም ርቀት ሄደናል። መንግስትም ይህን የማድረግ እና የመደገፍ ጽኑ ፍላጎት አለው፣ እውን እናደርገዋለን የሚል ጽኑ እምነት አለን። እንግዲህ ከዚህ ባሻገር እንግዲህ መገናኛ ብዙሃን የመንግስት ኮሚኒኬሽን ጉዳዮች ከመፍረሱ ጋር ተያይዞ መረጃ ፍሎ የሚያደርግበት እና ጋዜጠኛው ሳይቸገር ያለ ብዙ ውጣ ውረድ ቢያንስ
መረጃውን ማግኘት የሚችልበትን ጋፕ ፈጥሯል የሚለው ሁላችንንም ያስማማናል። ግን የመንግስት ኮሙኒኬሽን ጉዳዮች አሁን ምን ነው ባልፈረሰ ብለን በመናዝንበት ደረጃ ኃላፊነቱን እየተወጣ ነበር ወይ የሚለውንም ነገር ቆም ብለን ማሰብ ተገቢ የሆነ ነገር ይመስለኛል። ማፍረስ ብቻውን ሶሉሽን አይሆንም። መንግስት ኮሙኒኬሽን ጉዳዮች ከፈረሰ እሱን ተክቶ ለሚዲያ ባለሙያዎቻችንና ለሚዲያ ወሶቻችን መረጃ የሚሰጥ ሌላ በቂ አማራጭ መቀመጥ ነበረበት የሚለውን በተለያዩ መድረኮች ጥያቄዎቹ እኛ ጋር ይመጣሉ። እኛ ይህንን ስራ ምንሰራ ተቋም እንዳልሆን በውል መታወቅ አለበት። ነገር ግን ጉዳዩን እስከ ጠቅላይ ሚኒስትር ጽፈት ቤት ድረስ አድርሰን ሚዲያዎች መረጃ ማግኘት የሚችሉበት ምንጭ የነበረው ኮሙኒኬሽን ጉዳዮች ጽፈት ቤት ተዘግቷል። ሶኬት ነው ማግኘት ያለባቸው። የፕሬስ ሴክሬታሪያት ጽፈት ቤትንም እንደ ልብ ማግኘት አይቻልም። ተቋማት የኮሙኒኬሽን ዲፓርትመንታቸውን ይህንም ማድረግ በሚችልበት ቁመና በውል አልገነቡትም። ስለዚህ ምንድነው አማራጩ የሚለውን ለመንግስት አቅርበን መንግስት ለዚህ ምላሽ የሚሰጥ እና ምናልባት የመንግስት ኮሙኒኬሽን ጉዳዮች ሚኒስትር መልሶ ማቋቋም ነው፣ ፕሬስ ሴክሬታሪያቱ ይህንን መስራት በሚችልበት ቁመና ላይ እንዲገኝ ማድረግ ነው፣ በተቋማት ውስጥ የኮሙኒኬሽን ጉዳዮች ዳይሬክቶሬትን መደራጀት የሚችልበት እና በሁለት በደንብ ቆሞ መረጃ የሚሰጥ ሙሉ አካል እንዲሆን ማድረግ ነው የሚለውን ኮሚቴ አቋቁሞ እነሱ ያንን እያዩት ነው። በቅርብ ጊዜ ውስጥ ምክረ ሀሳብ ለመንግስት እንዳቀረቡ መረጃው አለኝ። በቀጣይ ችግሮች ይፈታሉ ብዬ አምናለሁኝ። እንግዲህ ከዚህ ባሻገር ሲንቀሳቀሱ ቅድም እንደተባለው ነው መጀመሪያ ላይ ሀሳብ ሲሰጥ የፖለቲካው መታመም ሚዲያው ላይ የሚፈጥረው ትኩሳት ወይ ምናልባትም ሌላ ህመም እንዳለ ይታወቃል። ፖለቲካው እየተረጋጋና እዚህም እዛም የሚነሱ መንገራገጮች እየሰከኑ በሚሄዱበት ጊዜ ሚዲያውም መስመር እየያዘ ፍር እየያዘ ይሄዳል የሚል ጽኑ እምነት አለን። እንደ ብሮድካስት ባለስልጣን ግን ብዙ ጊዜ እንወቀሳለን። ሌላኛው ሺፍት ነው። በፊት የሚወቀሰው መገናኛ ብዙሃንን አንቆ ያዘ አጥብቆ ያዘ በሚል ነበረ። ከዛ በኋላ በሂደት ደግሞ ለቀቀ። ሁለቱም ልክ አይደለም። አንቆ መያዙም ልክ አይደለም። መረብ መልቀቁም ልክ አይደለም። ማዕከላዊውን ነጥብ ፈልጎ እዛ ጋር መቆሙ ነው ለሀገርም ለህዝብም የሚበጀው። ያንን ማዕከላዊ ነጥብ እስክናገኘው ድረስ ግን ትንሽ ተንገላተናል። አሁን ግን ትዕግስቱ ወይም ደግሞ ዝምታው የሀገርና የህዝብ ህልውና አደጋ ውስጥ እስካልገባ ድረስ ብቻ ስለነበረ ብሮድካስት ባለስልጣን የሚዲያዎች የፕሮፌሽናሊዝም ጉዳይ ምላሽ ማግኘት አለበት፣ አቅማቸው መገንባት አለበት። አስቀድሞም ብሮድካስት ባለስልጣን የራሱን የቤት ስራ ሳይወጣ ሚዲያዎችን የቤት ስራችሁን አልተወጣችሁም በሚል ሰቅዞ ለመያዝ መሞከር ተገቢ አይደለም ብሎ ስለሚያም ብሮድካስት ባለስልጣን የሞኒተሪንግ ስራውን ዘመናዊ የማድረግ ስራ ተሰርቷል። ከሚዲያዎች ጋር ያለን ግንኙነት አዎንታዊ እንዲሆን የማድረግ ስራ ተሰርቷል። ፖሊሲ አልነበረም። በሌክዥሪ እቃነት ማይክ እንዲያስገባ የሚገደድን ጋዜጠኛ ሙያዊ ኃላፊነትን አልተወጣህም ብሎ ደግሞ ረጅም ርቀት ሄዶ መያዝ ተገቢም ስላልነበረ ነው። ፖሊሲው ወደ መሬት የሚወርድ ከሆነ ሚዲያዎቻችን የፋይናንስ ጥያቄዎቻቸው በተወሰነ መልኩ ስለሚመለሱላቸው በሰው ኪስ በሰው ሳንቲም የመዘወር ነገራቸው ስለሚቀንስላቸው ነገሮች በሂደት እየተስተካከሉ ይመጣሉ የሚል እምነት አለኝ። ለእኔ መጪው ጊዜ በሚዲያ ኢንዱስትሪ ውስጥ በጣም የጨለመ አይደለም፣ በጣም ብርሃንም አይደለም። ነገር ግን ወደ ብርሃን የሚወስደንን መንገድ ለመያዝ አሁንም ባለቤቶቹ እስካሁን ድረስ በብዙ ችግር ውስጥ ያለፋችሁት እናንተ የሚዲያ ባለሙያዎች፣ ጋዜጠኞች እና የሚዲያ ሀውስ መሪዎች ስለሆናችሁ ቀጣዩንም ጊዜ በጋራ የተሻለ እናደርገዋለን የሚል ጽኑ እምነት አለኝ።